ምንድን ነው የሚለውን? እሺ እኔ እኮ ምንም እየታየኝ አይደለም። እስቲ ብራይትነስ የት አለ? የስልኩ ብራይትነስ የት አለ? ምንድን ነው የሚለው ደግሞ ይሄ? በእናታችሁ የት አለ? ምንም እኮ አይታየም ብራይትነሱ። የት አድርግ? ምን አይነት ልጅ ነው ይሄ? ከይስ ልጅ ቤቢ፣ አንተ ድንጋይ የአምቦ ውሃ ጠርሙስ የመሰልክሽ። ና ና ና ና ና፣ ምንም እየታየኝ አይደለም። የስልኩን ብራይትነስ 100% ስፔሊንጋቸው ራሱ ችንችን አክለዋል። ይህን አድርግልኝ፣ እብድ እብድ አድርግልኝ፣ ትክክ እነዚህ አዎ፣ ይህን ታደርግልኝ አለ። ቶሎ በል አበራ ገደቡልኝ፣ አበራ ገደቡልኝ፣ ብራይትነሱን ቶሎ ብለ ምንድን ነው ደግሞ ይሄ? ቶሎ ብለ ብራይትነሱን ጨምርልኝ፣ ቶሎ በል። አረ አባዬ ከዚህ በላይ ዝም በል ዝም በል ዝም በል ቅማላም፣ ዝም ብለ ብቻ ብራይትነሱን ጨምርልኝ። ምንም እየታየኝ አይደለም። ምንድን ነው አሁን? እሺ ምንድን እና ጨምርበት ና። እሺ አምጣ በቃ። አረ በስመ አብ ቲ ቲ ብራይትነስ አባዬ ምንድን ነው? ኧረ አይኔ ለመጀመሪያ ጊዜ አንበሳ ባስ የሚባለውን ታቆታላችሁ አለ አዲስ አበባ። እሱን ጠበቅኩና ገባሁ ኮንፈረንስ። እፍግ ፍግ ብዬ ስገባ ጭድቅ ንቅ ብዬ ድንገት ዶግ ዝናብ መዝነብ አይጀምርም። ፀሐይ ነበር እኮ። ኧረ በለው አልኩኝ። ይሄ ዝናብ ይቁም አልኩኝ። ከዛ በኋላ ይቁም እያልኩ እያለ ድምፅ መጣ። አይቆምም ዝናቡ። በህይወቴ የማረሳው ነገር ዝናቡ ይዘንባል፣ ነገር ግን አንተን አይነካህም አለኝ። እንዴት አልኩት። ታያለ አለ። ባሱ ምናምን ልቆበት አስቆምኩኝ። ቆም ምን ላይ ጉር ላይ ነው ዝናቡ ፎ እያለ ነው ወረድ ጥናል ያስኮን ብድግ ብዬ ሰወድ ይዘንባል፣ ምንም አይነካኝ አልኩኝ። ዝም ብዬ ቆምኩና ከዛ እንዲህ አልኩ ዝናቡን ለመንካት አይነካኝ እንዲህ አልኩ አይነካኝ እንዲህ ቆምኩና ሮጥኩኝ እንዲ ብዬ ዝናቡ እንዲነካኝ አይነካኝ። ስጠራኛ ቤት ነው አቤት ስትልከኝ ወዴ ቃላትም የለኝም ለመናገር ደፍሮ ሀሳቤ ተማርኬያለሁ ተረትቻለሁ። Thank you.